ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም በያላችሁበት ይሁንላችሁ። በአዲሱ ስርዓተ ትምህርት የተዘጋጀውን የ12ኛ ክፍል የኬሚስትሪ ትምህርት ምዕራፍ 1 አሲድ ቤዝ ኢኩሊብራ ኤክሰርሳይዝ 1.2 መልስ ከነሙሉ ማብራሪያ ይዤላችሁ ቀርቤያለሁ። ቤተሰብ ያልሆናችሁ ሰብስክራይብ፣ ሼር፣ ላይክ በማድረግ ቤተሰብ ሁኑ። ባለፈው ኤክሰርሳይዝ 1.1 ላይ አርሂንስ ዴፊኒሽን ኦፍ አሲድ ቤዝ የሚለውን አይተናል። ዛሬ ደግሞ ኤክሰርሳይዝ 1.2 ብሮንስ ሎሪ አሲድ ቤዝ ዴፊኒሽን ላይ ያተኮረ ኤክሰርሳይዝ ነው። አንድ ኦልሶ ኮንጁጌት አሲድ ቤዝ ፔር የሚለውን እናያለን ማለት ነው። ኤክሰርሳይዝ 1.2 አይደንቲፋይ ብሮንስ ሎሪ አሲድ ቤዝ ኮንጁጌት አሲድ ኮንጁጌት ቤዝ ኢን ኢች ኦፍ ዘ ፎሎዊንግ ሪአክሽን በሚከተሉት ሪአክሽኖች ብሮንስ ሎሪ አሲድ የሆነውን ብሮንስ ሎሪ ቤዝ የሆነውን ኮንጁጌት አሲድ እና ኮንጁጌት ቤዝ የሆነውን እንለያለን ማለት ነው። መጀመሪያ ብሮንስ ሎሪ አሲድ ማለት ምን ማለት ነው? ብሮንስ ሎሪ ቤዝ ማለት ምን ማለት ነው? ኮንጁጌት አሲድ ኮንጁጌት ቤዝ ማለት ምን ማለት ነው የሚለውን በዝርዝር እናያለን። ብሮንስ ሎሪ አሲድ ማለት ፕሮቶን ዶነር ነው። ብሮንስ ሎሪ አሲድ ቤዝ ዴፊኒሽን እንግዲህ ፕሮቶን ላይ ነው ትኩረት ያደረገው። ስለዚህ ብሮንስ ሎሪ አሲድ ሚንስ ፕሮቶን ዶነር ሲምፕሊ። ብሮንስ ሎሪ ቤዝ ማለት ደግሞ ፕሮቶን አክሴፕተር ነው ማለት ነው። ኮንጁጌት ቤዝ ማለት ዊች ኢኳል ቱ አሲድ ማይነስ ኤች ፕላስ። ከአሲዱ ላይ አንድ ኤች ፕላስ ስንቀንስ ኮንጁጌት ቤዝ እንላለን። ኮንጁጌት አሲድ የሚባለው ደግሞ ኮንጁጌት አሲድ የሚባለው ቤዙ ላይ አንድ ሃይድሮጂን አዮን አድ ስናደርግ ኮንጁጌት አሲድ እንላለን ማለት ነው። ጀነራሊ ኮንጁጌት ቤዝ ሃዝ ዋን ፊወር ሃይድሮጂን ኤንድ ዋን ሞር ማይነስ ቻርጅ ዛን አሲድ። ኮንጁጌት ቤዝ ማለት ከአሲዱ አንድ ሃይድሮጂን ያንሳል፣ አንድ ደግሞ ማይነስ ቻርጅ ደግሞ ይበልጣል ማለት ነው። ኮንጁጌት ቤዝ ማለት ኮንጁጌት አሲድ ማለት ደግሞ ሃዝ ዋን ሞር ሃይድሮጂን ኤንድ ዋን ፊወር ማይነስ ቻርጅ ዛን ቤዝ። ከቤዙ አንድ ሃይድሮጂን ይበልጣል፣ አንድ ማይነስ ቻርጅ ደግሞ ያንሳል ማለት ነው። ማን ኮንጁጌት አሲድ። ፈርስት ኩዌስቺን HClO2 ወደ ፕሮዳክት ClO2 ማይነስ ተቀይሯል። H2O ደግሞ ወደ H3O ፕላስ ቼንጅ ሆኗል ማለት ነው ፕሮዳክት ላይ። ሶ HClO2 ፕሮቶን ዶነር ነው ማለት ነው። ለማን ነው ዶኔት ያደረገው? ለH2O ነው ማለት ነው። H2O ደግሞ ፕሮቶን አክሴፕተር ነው ማለት ነው። ቱ ፎርም H3O ፕላስ ይሆናል ማለት ነው ፕሮዳክት ላይ። ስለዚህ በዚህ መሰረት HClO2 ፕሮቶን ዶነር ነው፣ አሲድ ነው ማለት ነው። አሲድ ነው። ኤንድ H2O ደግሞ ፕሮቶን አክሴፕተር ነው፣ ቤዝ ነው ማለት ነው። ኤንድ ClO2 ማይነስ ኮንጁጌት ቤዝ ነው ማለት ነው። H3O ፕላስ ደግሞ ኮንጁጌት አሲድ ነው ማለት ነው። ስለዚህ ኮንጁጌት ቤዙ ከአሲዱ በአንድ ሃይድሮጂን ያንሳል፣ በአንድ ኔጌቲቭ ቻርጅ ደግሞ ይበልጣል ማለት ነው። ኮንጁጌት አሲዱ ደግሞ ከቤዙ በአንድ ሃይድሮጂን ይበልጣል ማለት ነው፣ ወይም በአንድ ፕሮቶን ይበልጣል ማለት ነው። አንድ ሰከንድ ኩዌስቺን ላይ ስንሄድ ኦሲኤል ማይነስ ወደ ኤችኦሲኤል ቼንጅ ሆኗል። ኤችቱኦ ደግሞ ወደ ኦኤች ማይነስ ማለት ነው። ስለዚህ ኦሲኤል ፕሮቶን አክሴፕት አድርጓል ማለት ነው ከኤችቱኦ። ኤችቱኦ ደግሞ ፕሮቶን ዶነር ነው ማለት ነው። ዶኔት ቱ ዋት? ኦሲኤል ቱ ፎርም ኦኤች ማይነስ ሆኗል ማለት ነው። ስለዚህ በዚህ መሰረት ኦሲኤል ማይነስ ምንድን ነው? ቤዝ ነው ማለት ነው። ኤንድ ኤች ቱ ኦ ምንድን ነው? አሲድ ነው።
HOCl ምንድነው? ኮንጁጌት አሲድ ነው። and OH ደግሞ ምንድነው? ኮንጁጌት ቤዝ ነው ማለት ነው። and the last question H2O ወደ OH ማይነስ ተቀይሯል። SO3 2 ማይነስ ደግሞ ወደ HSO3 ማይነስ ፕሮዳክት ላይ ተቀይሯል ማለት ነው። ስለዚህ H2O ምንድነው? ፕሮቶን ዶኔት አድርጓል ለማን? ለSO3። SO3 ደግሞ HSO3 ማይነስ ሆኗል ማለት ነው ፕሮዳክት ላይ። ስለዚህ H2O ምንድነው? ፕሮቶን ዶነር ነው ማለት ነው። ፕሮቶን ዶነር ከሆነ ደግሞ የመጀመሪያው H2O ምንድነው? አሲድ ነው ማለት ነው። and SO3 2 ማይነስ ደግሞ ቤዝ ነው። ፕሮቶን አክሴፕት አድርጓል to form HSO3 ማይነስ ሆኗል ማለት ነው። ኮንጁጌት አሲድ ይሆናል ማለት ነው። and OH ማይነስ ደግሞ ምንድነው? ኮንጁጌት ቤዝ ይሆናል ማለት ነው። ስለዚህ ኮንጁጌት አሲዱ ከቤዙ በአንድ ሃይድሮጂን ይበልጣል ማለት ነው። and OH ኮንጁጌት ቤዙ ደግሞ ከአሲዱ በአንድ ሃይድሮጂን ወይም በአንድ ፕሮቶን ያንሳል ማለት ነው። ኤክሰርሳይዝ 1.2 ይህንን ይመስላል። ለሚቀጥለው ኤክሰርሳይዝ 1.3 እናያለን። እስከዛው ድረስ ቸር ሰንብቱ። አመሰግናለሁ።